አሁን እግዚአብሔር በሰማይ በስማም አቤት ዙፋኑ አቤት እግዚአብሔር ሰላም አቤት እግዚአብሔር ረፍት የሚለው ነገር እንድንቀናበት ሳይሆን እንድንኖረው ህይወትን በእንደስላስ ግን ብዙ ጊዜ ፖዚሽናል የሆነውን ወይም ደግሞ በክርስቶስ የሆነውን ነገር የእግዚአብሔር ጸጋ ያደረገልን ነገር እናውቃለን አውቀን ደግሞ በዛ ህይወት ካልኖርን መዳናችንን ማንንም አያስተብንም በምድር ላይ ያለውን ግን አሸናፊነትን የሆነ የድልን ህይወት የምንኖረው በእውቀት ብቻ ነው። የእግዚአብሔር እውቀት የሚያደርገን አሸናፊዎች ነው። ስለዚህ በምድር ከኖርን ላይቀር እንደ አባቶቻችን እንደነ ጳውሎስ በቃ መርጠው እዚህ መኖር ይሻለኛል ወይስ እዛ መኖር አይደል? ስለ ህይወት ወይም ደግሞ ስላሉበት ነገር ትክክለኛ ትርጉምን ተረድተው እንደሚኖሩት እኔና እናንተም ልክ እንደ ኢየሱስ ክርስቶስ በቃ አሁን ሊገሉ ይፈልጋሉ ምናምን ሲባል በመካከላቸው ይመጣል። ለምን? እኔ ነፍሴን ካልሰጠሁት የሚወስዳት ማንም የለም። ምን ደግሞ ገና ስራዬን ጨርሼ ስራዬን ከጨረስኩ በኋላ ነው እንጂ አሁን በማንም ፍቃድ በማንም መሰገደ ቢደረደ የኔን ህይወት ይወስዳት የሚችለው። እንደዚህ አይነት በቃ ቦልድነስ ያለው ድፍረት ያለው ህይወት እንድንኖር የሚያደርገን ቅድም የዘመርነው እግዚአብሔር ቃል ነው። መጽሐፍ ቅዱሳችን ኤፌሶን ምዕራፍ 5 ላይ ቁጥር 15 እንደዚህ ይላል፣ እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ስለዚህ አንድ አማኝ ወይም ደግሞ ዳግም የተወለደ ሰው ዳግም ከተወለደ በኋላ በምድር ላይ ሲኖር እንዴት እንደሚኖር ወይም ደግሞ እንዴት እንደሚመላለስ ማወቅ ያስፈልጋል። ይህንን ወይም ደግሞ ይህንን የሚያውቅ ሰው ጠቢብ ይባላል። ሁል ጊዜ እንደ ሰው መኖር ይቻላል፣ የእግዚአብሔርን ፍቃድ አውቆ ደግሞ እንደ እግዚአብሔር መኖር ይቻላል። እኔና እናንተ የተጠራ ነው በምድር ላይ ስንኖር እንደ ሰዎች ወይም ደግሞ ጳውሎስ እንዳለው እንደ ሰው ልንወጣ ልንገባ ልንለብስ ወይም ደግሞ እንደ ሰው በታክሲ ልንሄድ እንችላለን፣ በመንገድ ላይ ልንኖር እንችላለን። እንደ ሰው ለማድረግ ግን አንመላለስም ወይም አንዋጋም። ለምን? የእኛ ስታንዳርዱን የሰጠን ሰው ሳይሆን ዳግም የተወለድንበት የእግዚአብሔር ህይወት ነው። ለዚህ ነው እግዚአብሔር ህይወቱን የሰጠን እንዳልኳችሁ ህይወቱ የሚኖር ስለሆነ። ግን አንድ ቦታ ላይ መጣና በስጋ እንደሚፈረድባቸው አለ እንደ ሰዎች ትመላለሳላችኋል፣ በመንፈስ ግን እንደ እግዚአብሔር እንዲኖሩ ወንጌል ለፍጥረት ተሰበከ። ለእኔና ለእናንተ የስጋን ህይወት ማንም አያስተምረንም። ስንኖር ራሱ ገና ከልጅነታችን ከቤተሰባችን ከአካባቢ ከትምህርት ቤት ከሶሻል ሚዲያ ከቴሌቪዥን ከተለያየ ነገር ኑሮ እንዴት እንደሚኖር እያየን አድገናል። ይህ የሰው ኑሮ ይባላል። እግዚአብሔር ግን የጠራን ሰው እንደሚመላለስ እንድንመላለስ ሳይሆን እሱ እንደተመላለሰ እንድንመላለስ። ከዛ መኮረጅ ካስፈለጋችሁ አለ የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን ተመልክታችሁ በፊት ለፊታችሁ ያለውን ሩጫ በትዕግስት እንሩጣ። ስለዚህ አሁን ኑሮን መኮረጅ ካለብን ከሆኑ ሰዎች ወይም የኑሮ ስታንዳርድ ነው ብለን ካየ ነው ከፌስቡክ ከምናምን ወይም ደግሞ የእንትና ጫማ እንትን ገባ ከሚለው ሳይሆን ስታንዳርዳችን ያለው ኢየሱስ ጋር እናችሁ። ኢየሱስ ክርስቶስ በምድር ሲኖር አንድ ሰውዬ በጣም የተናገረው ነገር በጣም ደስ አለ። ከቤተ መንግስት ኑሮን አልጀመረም፣ ስታንዳርዱ ከቤተ መንግስት አይደለም። ሲጀመር አካባቢው እንኳን ከበረት አካባቢ ነው። ይሁንና አለ ሰውየው ምሳሌ ደስ አለ፣ ኢየሱስ ልብ ውስጥ በረት የለም አለ። ሁል ጊዜ እናንተ ስለማታውቁ ነው እኔ ከበረት አካባቢ ነው ሶስተኛ ዓለም ስለምንኖር ነው ያው አይልም። ከአቦቶቼ መጥቻለሁ። ለምን? የህይወት ስታንዳርድ ከሱ እንደሆነ ያውቅ። የህይወት ምንጭ ራሱ እግዚአብሔር። ለኔና ለእናንተም በምድር ላይ ስንኖር ለዚህ ነው ምክንያት አያስፈልግም። ማለት እሱ እንትን እንትን ስለሆነ ነው ስለተማረ ነው እኔ ስላልተማር እንዳንል ኑሮ ስታንዳርዱ ከትምህርት አይደለም። ለዚህ ነው ኢየሱስን ሲያዩት ሳይማር ግን የተማረ ነው። የሆነ ትምህርት ቤት ገብቶ አልተማረም፣ ግን ስለ ህይወትን አስመልክቶ ፈሪሳውያን ጻፎች አለቆች እያሉ በእነሱ መካከል ስለ እሱ የተነገረውን ነገር ያውቅ ነበር። ዛሬ የሚያስፈልገን ስለና ስለ እናንተ እግዚአብሔር የነገረንን ነገር ማወቅ በምድር ላይ አሸናፊ ያደርገናል። አሁን የምንላቸው በእጃችን ላይ ቢገቡ የምንላቸው ነገሮች አሸናፊ ያደርጉ። የምድርን አሸናፊነት ህይወት
ከኢየሱስ ክርስቶስ ልንማር ይገባል። ለዚህ ነው እሱ በዛ እንዳለ እኛ ደግሞ በሚድል ጥክ እንደዚሁ። ስለዚህ አሁን ኑሯችንን ወይም ደግሞ አሁን ልንኖር ያለው ነገር በሚድር ላይ ያሉትን ቻሌንጆች በሉት የሚድር ኑሮ በሉት በሚድር ፕሪንሲፕል ሳይሆን በሰማይ መርህ እናሸንፋለን። እኔና እናንተ ትምህርት ካስፈለገን መማር ሴኩላር ትምህርት ይያልኩኝ አይደለም እሱ መማር መልካም ነው። ከሱ ጋር እንደማላውራ ታውቃላችሁ ይያውራው ያለው መንፈሳዊ ነገር ስንማር መጽሐፍ ቅዱስ እንደሚያስተምረን የኔና እናንተ ትምህርት የእግዚአብሔር ትምህርት ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። የእግዚአብሔር ትምህርት ሁሉ ጊዜ ሰላምን የሚያመጣ ነው። የእግዚአብሔርን ትምህርት ደግሞ ለመማር ብዙ ስኮላር መሆን አያስፈልገን። የእግዚአብሔርን ትምህርት ለመማር ልባችንን ማዘጋጀት ለምንድን ነው? አስተማሪው የሆነው የእግዚአብሔር የሆነውን እንዲያው እናውቅ ዘንድ ፕሬዝ ጋድ ከእግዚአብሔር የሆነውን መንፈስ እንጂ ከሌላ መንፈስ አልተቀበልን። የእግዚአብሔር መንፈስ ደግሞ የሚያስተምረን ከእግዚአብሔር በነፃ የተቀበልነውን እንድናውቅ። እዛይ ላለማወቅ ምንም ነገር አስተማሪ የለኝም አተከታትሎ ለኔ የሆነ ነገር የሚሰጠኝ ነገር እንዳትሉ አስተማሪው መንፈስ ቅዱስ በልባችን ይስጣል። ፕሬዝ ጋድ። አሁን ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ እወቁ ስለተባለ ጥንቃቄ የሚያስፈልገው እኔና እናንተ ጋር። ከዛ ምን ይላል መሰላችሁ? ቀኖቹ ክፉ ናቸው ዘመኑን በሚገባ ዋጁ። ቀን ላይ ስፔሻል የሆነ ለእኛ ለእናንተ አዲስ ፕሮሚስ አልተሰጠም። ቀኑ ይመሻል ነጋል። በሚድር ላይ በወደቀው ዓለም ስለምንኖር ለሁሉም የሚመጣው ችግር አለ። ነገሩ ግን የሚያየው ነገሮችን የምናልፍበት ጥበብ ግን ለእኛ ለእናንተ ተሰጥቷል። አረ አሁን በሚድር ላይ የሆነ ያለው ነገር ሁሉ እኛ ለብቻችን የሆነ ኤደን ገነት አልተሰራልን። ኢየሱስም ተናግሯል በዓለም ነው ያለው በዓለም ሳሉ ግን ጠብቃቸው። በዓለም ያላችሁ ግን እኔ ሰላምን ሰጥቻችኋለሁ። ለምን? በዓለም ውስጥ ምንም አይነት ሰላም የለም። ሴፍ የሚባል ፕሌስ የለም። በቃ ይሄ በጣም ሴኩሪቲ የሚባል ነገር የለም። ከዚህ በፊት እንዳልኳችሁ ብዙ ነገር ሴፍ የተባለውን ምንን የተባለውን አልፎ ገብቷል። ለኔና ለእናንተ ግን ስለ ሰላማችን ግን ኃላፊነት የተሰጠው ሙሉ ጋራንቲ ያለው ሰላም ተሰጥቷል። በዓለም ሳሉ ግን ሰላምን ሰጥቷቸዋል። ፕሬዝ ጋድ። እዚህ ሰላም ተሰጥቶኛል ነው። ሰላም ማለት ደግሞ ዝም ብሎ ሰላም የሚባል ስም አይደለም። ሰላም የተሰጠን ይላችሁ ኢየሱስ ክርስቶስ እንደዚህ አለ። ወደ አንድ ከተማ ስትገቡ ሰላም ለዚህ ከተማ ብላችሁ ግቡ። ሰላማችሁ ከተቀበሉ ሰላም ይሆናል ለዛ ከተማ እያለ ያለው። ሰላም ብላችሁ ስትገቡ በዛ አካባቢ የጎደለ የተሰበረ የጠፋ የታመመ ነገር ካለ ሰላም ለእናንተ ስትሉ የጠፋው ነገር ይመለሳል። የወደቀው ነገር ይነሳል። የተሰበረው መልሶ ይገጥማል። ምንም የጎደለ ነገር ሳይሆን የእግዚአብሔር ሙላት ይዛችሁ ቢጓል። ኢየሱስም በዚህ ዓለም ሳላችሁ ሰላምን ሰጥቷችኋል። ምንም የጎደለ ነገር በእናንተ ውስጥ ሳይኖር የጠፋ የታመመ የተበላሸ ነገር ሳይሆን በሙላት የምትኖሩበትን አቅም ሰጥቷችሁ እያሉ። ስለዚህ ዛሬ በዚህ ዓለም ነው የምንኖረው። በዚህ ዓለም ውስጥ ግን በሰላም መኖር ይችላል። አንድ ፓስተር እንደተናገረው አንድ ሰው ስለ ሰላም ጻፉ ሲባሉ ሁሉም ጸጥ ያለ ቦታ ላይ የሆነ ነገር ይስላል። እኛም ሰላም የሚመስለን እንደሱ ነው። ግን በቃ አንድ ወፍ እንዲህ በሚናወጥበት አይደል ዛፍ ላይ በሰላም ቁጭ ብሏል። ዛፉ እየተነቃነቀ ውስጣቱ አይነቃ። ይህንን እናንተም ሰላም እንደዚህ በሚናወጥ ዓለም ውስጥ የማይናወጥ ማንነት ይዞ መቆም። ስለዚህ እግዚአብሔር የሰጠን ለየት ያለ ነገር ነው። ግን ይህንን ነገር መንፈሳዊ መረዳት ካላመጣ ልናውቀው አይገባም። በቃ አናውቀው። ስለዚህ ዓለም ሲያለቅስ ያው ሰው ነኝና እኔም እንደዚህ ነው ምን ይለየናል እንላለን። እግዚአብሔር ግን እንደሱ አይደለም የሚለን። ለእኔና ለእናንተ የሰጧችሁ ሰላም ዓለም እንደሚሰጠው ሰላም አይደለም። ልባችሁ አይፍራ አይታወክ። ምንም ኢኮኖሚው ምንም ሁሉ ነገሮች ሊናወጡ ይችላሉ። በሚናወጥ ነገር ግን የማይናወጥ አቅም በውስጣችን ተቀምጧል። እናልኳችሁ ሁሉም ነገር ለመኖር የምንኖረው ኑሮ ሁሉ የእውቀታችን ልክ ከእውቀታችን በላይ መኖር አንችልም።
ለዚህ ነው መጽሐፍ ቅዱስ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነ ምን እንደሆነ ፈትናችሁ ባይኖራችሁ መንፈስ ታደሱ እንጂ ይችን ዓለም አትምሰሉ። ይችን ዓለም አትምሰሉ የተባል ነው ባለባበሳችን ወይም በአንዳንድ ነገር ሳይሆን በላይፍ ስታይላችን። ላይፍ ስታይላችን ወይም ደግሞ የኑሮ ዘይቤያችን የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ። ሃሌሉያ። በምድር ላይ ከኖርን አይቀር በጎና ደስ የሚያሰኝ። ስለ ብዙ ነገር ብዙ ሰው ያውቃል፣ የሚያውቀው ከት ግን ረፍ የለበት። አረን አናና አንድ ጊዜ ከፊት ለፊታችን ሳይንሱ ረቆ ረቆ በቃ የሚቀጥለው በዚህ ሰዓት ከባድ ንፋስ እየመጣ ነው፣ አውሎ ንፋስ እየመጣ አገሪቷ ያጠፋ ነው የሚሉ ቀን ደረጃ ላይ ደርስ ይችላል። ንፋሱን ግን ማቆም አይችልም። አረን የኛ ግን ሰላም እንደሱ አይደለም። ኢየሱስ መርከብ ላይ ተኝቶ ነበር። ንፋሲቷ መርከብ ስታናውጣው ተነሳ ነው በቃ ሰዋና ወጣ ጸጥ ይላል። አረን እንጂ ንፋሱ ይመጣል ወይኔ በቃ እነሱ አይተውት በቃ ንፋሱ ልንጠፋ ነው ስንጠፋ አይገድምን ሲሉት፣ አይ መጥፋት የሚባል ነገር በልብ ውስጥ የለም። ስለዚህ ያደረገው ምንድን ነው? አያችሁ የእናንተ መንፈሳዊ ጥበብ ንፋስን ጸጥ የሚያሰኝ ኃይል በውስጣችን አለ። ከዛ ይህ ማን ነው ንፋስ ማዕበሉን ምናምን ጸጥ የሚያደርግ? የአቅም በኔና በእናንተ ውስጥ አለ። ስለዚህ ዛሬ አንድ ነገር የምነግራችሁ ነገር በኔና በእናንተ ኑሮ ውስጥ እንደ ሰው ልንኖር አልተገባል። እንደ ሰው እንድንኖር ያደረገን የሰው ጥበብ ስለሞላን። ብዙ ጊዜ እዚህ ቦታ ላይ እንደ ሰው ስንል እናንተ ሰዎች አይደላችሁም የሚል ጥያቄ ተነስቷል። አዎ ሰው ነን፣ ግን እንደ ስጋዊ ሰው አይደለን። እኛ መንፈሳውያን የሆንን ይላል መጽሐፍ ቅዱስ። እንደ ሰው እንደዚህ አይነት በስጋ እናስብ። በስጋ ብናስብ ነገሮች እንደ ሰው ይሰሩልናል። እኔና እናንተ ግን በወደቀው ዓለም ያልወደቀው ማለት በቃ ያልተበረዘው እውቀት ይዘን ልንኖር ይዛለሽ። ለዚህ ነው ኢየሱስን ሊገሉ ይፈልጋሉ ሲባል ሞት ምንድን ነው ምናምን አይደል፣ ማንም ሊነካኝ አይችልም ማለት። ፕሬዝ ጋድ። ንፋሱ ሊያጠፋን መጣ አይገድም። ንፋስ የሰው ልጅ ሊያጠፋው አይችልም። ፕሬዝ ጋድ። ስለዚህ ዛሬ ጠቢባን ሁኑ እያለ መከራ። ጥበብ ምንድን ነው? የእግዚአብሔር ፈቃድ ምን እንደሆነ እናውቅ ዘንድ። አንድ ጥበብ ደግሞ ከመክብብ መጽሐፍ ላሳያችሁ። አንድ ጥበብ ከመክብብ መጽሐፍ መክብብ ምዕራፍ 8 ቁጥር 5 እንደዚህ ይላል። አዎ በቃ ቀድመን የሚያስጮቃል። እርሱን የሚታዘዝ ሁሉ አይጎዳም። እርሱን የሚታዘዝ ማለት እኔና እናንተ ነን። የእግዚአብሔር ትእዛዝ ታውቃላችኋል፣ በልጁ በኢየሱስ ስም እንድናምን። አሁን ትእዛዝ ሲባል የሙሴን ትእዛዝ ወይም ደግሞ የተሰጡትን አታስቡ። ትእዛዝ ተጠቃሏል። እርሱን መታዘዝ ማለት የእምነት መታዘዝን መታዘዝ ነው። የእምነት መታዘዝ ደግሞ ማለት በልጁ በኢየሱስ ክርስቶስ ስም እንድናምን ነው። የእግዚአብሔር ትእዛዝ ሰልፍ ሴንተር አይደለም። ወይም ደግሞ ይኸውልህ አክብረኝ፣ እንደዚህ ካልሆነ አይደለም። በልጁ በኢየሱስ ስም ስናምን ሕይወት ይሆንልናል። ለዚህ ነው ኢየሱስ ትእዛዙ ስለገባው የአንተ ትእዛዝ ወደ ዘላለም ሕይወት ትወስዳለች። ትእዛዙን የሰጠን ለእኛ ለእናንተ ህይወት እንዲበዛልን። ስለዚህ በደንብ ስሙ፣ እርሱን የሚታዘዝ ሁሉ አይጎዳም። ታዛችኋል፣ በልጁ በኢየሱስ ስም አምናችኋል፣ ህይወት ሆኖላችኋል ማለት። ከዛ ጥበበኛ ልብ ቁጥር 5 ምዕራፍ 8 ቁጥር 5 ጥበበኛ ልብ ትክክለኛውን ጊዜና ተገቢውን አሰራር ያውቃል። ጠቢብ ማለት እንደዚህ ነው። አሁን ጥበብንም ስንማር ሁልጊዜ ከኢየሱስ መማር አለብን።
ኢየሱስን አይታችሁት ከሆነ ልክ እንደተወለደ ብዙ ሃይማኖት እንደሚነግረን በንጋታው የሆነ ሚራክል ምናምን አልጀመረም። እድገቱ ጤናማ ነበር። ምን ይያልኳችሁ ነው? መቼ ምን ማድረግ እንዳለበት ነው። ትዝላችኋል? ኢየሱስ ክርስቶስ በ12 ዓመት ውስጥ በቤተ መቅደስ ሆኖ ያስተምር ነበር። አረ በጣም ይገረሙ ነበር፣ ተደንቀው። ይሄ ጻን ሆኖ የበራለት ነገር በጣም ትልቅ ነው። ልክ እጅን ሲያይ በንጋታው አገልግሎት ፖስተር ለጥፎ አልጀመረ። አረ የምናየው ዛጋ ብቻ። ዛጋ አጋጣሚውን አገኘ። በገኘው አጋጣሚ በልቡ ላይ ያለው ጥበብ ነገራቸው። ከዛ በኋላ ግን ከ12 ዓመት በኋላ 30 ዓመት እስኪሞላው ይጠብቅ ነበር። ለምን መሰላችሁ? ጠቢብ ትክክለኛ ጊዜውን ብቻ አደራረግንም ያውቃል። ስለዚህ ኢየሱስ ጠበቀና 30 ዓመትም ሲሞላ ከነሱ ዘንድ በጣም ብዙ መጽሐፍ አለ፣ ህግን ያውቃሉ፣ ትንቢትን በቃላቸው ነው የሚያነበሉት። ኢየሱስ መጣና ከነሱ ተቀበለና የጌታ መንፈስ በሌ ላይ ነበር። ለድሆች ወንጌል፣ ላንካሶች ወንጌልን እንደዚህ እናገር ዘንድ እፈውስ ዘንድ አይን ለሌለው ይህ በጆሮ ተፈጸመ። ስለሱ የተነገረውን ያውቅ ነበር፣ ግን ያ ነገር መቼ እንደሚገለጽ ይጠብቅ ነበር። ልክ ታይሙ ሲመጣ ምን ማድረግም እንዳለበት ያውቃል። ስለዚህ ስለሱ ከመጽሐፍ ብዙ ነገር ተጽፏል። የተጻፈውን ግን በወቅቱ አነበበላችሁና ይህ በአይናችሁ ፊት ተፈጸመ፣ ከዛሬ ጀምሮ ወንጌል የምናገረው እኔ ነኝ አለ። ለዕውሮች አይን የማበራው እኔ ነኝ፣ ላንካሶች እግር የምሆነው እኔ ነኝ፣ የተወደደችውን የጌታን ዓመት የምሰብክበት ይቺ ቀን ናት፣ ለእናንተ የምስራችሁን እናገራለሁ። አሁንም ሌላ ነገር ልነግራችሁ አይደለም፣ በእኛ ዘመን ጊዜን ማወቅ ያስፈልገናል። ጊዜን አደራረግንም ማወቅ ያስፈልገናል። የማወራላችሁ ነገር ይሄ ለእያንዳንዳችን ምን ማድረግ እንዳለብን የሚነግረን መንፈስ ቅዱስ በውስጣችን አለ። ዛሬ እኔ ሰሞኑን እቺን ሁለት ቀን እየጸለይኩ ነበርና ስጸልይ ለዚህ ጉባኤ ለእያንዳንዳችንም የሚሆን መልእክት ሼር ላደርጋችሁ ነው። እንደ ግለሰብም እንደ ቤተ ክርስቲያንም የእምነት እርምጃ የምንወስድበት አዳዲስ እርምጃዎችን የምንራመድበት ታይማችን ማለት ኤክስፒሪየንስ የምንቀየርበት ነው። እስከዛሬ የነበሩን ኤክስፒሪየንሶች የኑሮ ኤክስፒሪየንስ በላይፍ ስንኖር ወይም ደግሞ እግዚአብሔር በሰጠን ነገር እየኖርን ሳለ ተለያየ ኑሮ ነው የምንኖረው። እንዳልኳችሁ ኮሚትመንታችንም ይለያያል፣ ያለንም ነገር ይለያያል። ልክ ዛሬ ግን ሁሉን ነገር በተደጋጋሚ እንደዛው እንድናደርግ ሳይሆን መንቃት ያስፈልጋል። በዚህ ታይም ምን ማድረግ አለብኝ ለሚለው ዛሬ ጌታ የነገረኝ ነገር ልንገራችሁ፣ የእምነት እርምጃ መራመድ አለ። ትዝ ይላችኋል መጽሐፍ ቅዱሳችን ስለ ሁለት ሰው በወንጌል ላይ እድሜ ዘመናቸውን ቆጥሮ የሚናገር 38 ዓመትና 12 ዓመት የሚለን አረ 38 ዓመት በእግሩ ተራምዶ የማያውቅ አንድ ሰው ነበር። ይህ ሰውዬ የ38 ዓመት ያለመሄድ ኤክስፒሪየንስ አለ። ማለት እንዴት እንደሚራመድ ምናምን እና እናንተ በኤክስፒሪየንስ ነው የምናውቀው። አንዳንድ ይኸውላችሁ እውቀቶች በሀሳብ የምናውቃቸው አለ፣ በእውቀት ደረጃ በኤክስፒሪየንስ የምናውቃቸው ነው። ትልቁ እውቀት የኤክስፒሪየንስ እውቀት ነው። ስለዚህ መንፈሳዊም ነገር ከአእምሯችን አውጥተን ወደ ኤክስፒሪየንስ ወይም ደግሞ ተግባራዊ እውቀት እስክናደርገው ድረስ ማወቅ አለብን። በቃ ያቺ ሴት ኢየሱስ ክርስቶስ ያቺ 12 ዓመቷ ከእሷ ልጀምር። አንድ ኤክስፒሪየንስ አላት 12 ዓመት ሙሉ ደም ይፈሳታል። ይህንን ስለ ደም መፍሰስ ምናምን ምንም አታስተምሯት አይደል? በደንብ ታውቃለች ማለት ፔኑ ምናምን አትሏት። እኛ ምናልባት ወይም ደግሞ አንብበን ታሪኩን እናውቃለን፣ ግን ደም መፍሰስ ምንድን ነው የሚያመጣው ነገር ምንድን ነው ሲባል አናውቀውም። የእሷ እውቀት ግን በጣም ለየት ያለ
አንዳንድ ኤክስፒሪየንስ ያደረግናቸው እውቀቱ ማንነታችን ይሆናል። አሁን እንግዲህ እንኳን እኔ አንዳንድ ጊዜ ሳስበው በጣም ነው የሚያስደነግጥ። ትንሽ እጃችሁ ላይ ደም ስታይባል የሆነ ነገር ቶሎ ነው የሚደነግጥ። ሬሶን ስለ እሺ ይሁን 12 አመት ሙሉ ስለሆነ አይ ቲንክ ኖርማል ነው ማለት። ግን አንድ ቀን ኢየሱስ ክርስቶስ ፈዋሽ እንደሆነ ሰማች። ምንድን ያለች? ኤክስፒሪየንስን ይቀይራል አለች። እስከዛሬ አለች ግን ይወላችሁ ሌላ እውቀት አግኝታለች። ምንድን ነው? ፈዋሽ ነው የሚባል። አሁን ይህንን እውቀቷን ወደ ተግባር እውቀት መለወጥ እንዳለባት አወቀች። ኢየሱስ ፈዋሽ እንደሆነ እሷ ብቻ አይደለችም፣ በዛ ከተማ ተወርቷል። ግን እኔ ሳስበው ችግር ያለባት ሴትዮ እሷ ብቻ ናት ብዬ አላምንም። አረ ከዛው ግን እነሱ ኢየሱስ እንደሚፈውስ ያውቃሉ። ያንን እውቀት ግን መለማመድ ትንሽ እምነት ስለሚጠይቅ ሁሉም ቁጭ ብሏል። ያቺ ሴት ግን ምን አለች? ይሄ ኢየሱስ የሚባለው ፈዋሽ እንደሆነ አውቃለሁ አለች። በቃ በእውቀት ደረጃ ጨርሻለሁ። ይህንን እውቀት ግን ኤክስፒሪየንስ አድርጓል። ብቻ ይምጣ፣ የመጣ ቀን አዲስ ኤክስፒሪየንስ፣ አዲስ ላይፍ ስታይል ጀምራለች። ስለ ሴትዮዋ እየሰበኩ ሳይሆን ዛሬ እና እናንተ በሚቀጥለው ከዚህ ሰዓት በኋላ አዲስ ምዕራፍ መጀመራለን። እግዚአብሔር እያለን መንፈስ ቅዱስ እያለን አረ የሌለን ነገር የለም እኮ እያለን እንደ ተራ ሰው መኖር የለብንም። አዳዲስ ኤክስፒሪየንሶችን የኑሮ እርምጃዎችን እናንተ ደግሞ የምንራመደው በእምነት ስለሆነ የእምነት ዲሲዥኖችን መውሰድ አለብን። ከዛ ቁጭ አላለችም። የመጣ ቀን ሲባል ያው ከተማው ላይ ይሰማል። መጥቷል ሲባል በቃ አሁን ይላል ፕሪዝ ይባላል። እነካ እንደሆነ እድናለሁ ትል ነበር ለስንት ጊዜ። በቃ አላቆም እሱን ግን ለሰዎች ታች የልብሱን ጫፍ ከነካዋል እድናለሁ። ከሰልክ ነክታ ሄደች። ኢየሱስ ግን ያለውን ሰምታችኋል። የሆነ አዲስ ኤክስፒሪየንስ የጀመረ ሰው አለ። ሁሉም ያሉት ምንድነው? ይሄ ሁሉ ዝግ ይያል እንዴት ነካ አይደለም ማለት። ይሄ የእምነት እርምጃ የተራመደ ሰው አለ። ከዛስ የተገናኘው ነገር ኃይል ነው። ፕሬዝ ጋድ። ዛሬ ይሄ ኃይል በውስጣችን ምናምን አንተ የቀሚስ ጨርቅ አያስፈልገንም። የትንሣኤው ኃይል በእኛ ነው። ኢየሱስን ከሞት ያስነሳ ያ ይሄ ፈውስ ያደረገ እኮ አይደለም። ትልቁ ኃይል እግዚአብሔር ሰማይና ምድር የፈጠረበት አይደለም። ትልቁ ኃይል የተንቀሳቀሰው ኢየሱስ ከሞት የተነሳበት። ይህኛው ኃይል ሳይቀንስ በእኔና በእናንተ ውስጥ አለ። ለዚህ ነው ጳውሎስ ሲናገር ይህንን ኃይል እንድታውቁ። ለምን ካወቅን በዚህ ኃይል እንጠቀማለን። እቺ ሴት እንደዚህ ነው ያደረገችው። የኢየሱስን የፈውስ ኃይል አወቀች። ያወቀችውን ነገር በእምነት ወሰደችው፣ የራሷ አደረገችው። ዛሬም ይህንን ቅድም ያልኳችሁን የማያስቀና የምንኖረው ህይወት የምንኖረው በእምነት አክተራል። እሺ እሷ ተፈወሰች። ከዛ ኢየሱስ በቃ ከዚህ በኋላ የምትኖሩ የሰላም ህይወት ነው፣ በሰላም ሂጃ። ኢየሱስ በሰላም ሂጂ ሲላት ከዚህ በኋላ እንደዚህ አይነት ኤክስፒሪየንስ እንዳትለማመጂ። የሰላም ትርጉም ሰምተናል። ምንም ነገር አይጉደልብሻል፣ እምነትሽ አድኖሻል። በቃ በሰላም ፍሬዝ። ዛሬ እንደዚህ አይነት እርምጃዎች እንወስዳለን። ሁሉም ነገር እናውቃለን፣ አንዳንድ ነገሮች እናውቃቸዋለን። ግን በእምነት እስካልተራመድንባቸው ቀን ድረስ የእነዛ ነገሮች ተጠቃሚ ነው። ስለዚህ የእምነት እርምጃ አስፈልገናል። ዛሬ እግዚአብሔር ለቤተ ክርስቲያናችን የተናገረው እዚህ ላላችሁ ሁሉም፣ በቴሌግራም ለምትሰሙን ለሁሉም የእምነት እርምጃ እንውሰድ። አዲስ ኤክስፒሪየንስ። ምን አይነት አዲስ ስላችሁ የሌለ ነገር አንድን ነገር የምንጥልበት የምናልፍበት አዲስን ኤክስፒሪየንስ። እሺ ያም 38 ዓመት የሞላው ሰውዬ የመሄድ ኤክስፒሪየንስ የለው። እሱ ግን ኤክስፒሪየንስ ማድረግ ይፈልጋል። ዝግጅት አለ። ለምን? ያለውም ውሃ ዳር ነው።
ዋዳር ግን የሚያስገባው ሌላ አቅም ይፈልግ ነበር። ኢየሱስ መጣና መዳን ተፈልጋለ ሲለው ኖ የሚያስገባ አይደለም አሁን ኃይል በውስጥ አለ። አሜን። ማውራ ሌሉ ፕሬዝ ጋድ። እዛ እዛ ሰውዬው መጨረሻው አዲስ ኤክስፒሪየንስ ጀመረ። ግን ሰውዬው ሁሉ ጊዜ ስንሰብክም መነታረኩን ነው ብዙ አሁን ተነሳኝ የሚያስገባኝ የለም ምናምን ካለ በኋላ ግን ኢየሱስ ተነስና አልጋን ተሸክመ ይል ሲለው የሰውየው እምነት እዛ ጋር አይታቸዋል። ከዚህ በፊት አልጋ መሸከም ቀርቶ እነሱ ተሸክመውት የሚያመጡት እንዴት ነው ማረገው? እስቲ አንድ እርምጃው ላይ ታያለህ። የእምነት እርምጃ ጀመረ ማለት አንድ ጊዜ እንኳን ትንሽ ቁጭ ብለን አይደለ እግራችን ተሰርሰር የሚለው ይሄ እኮ 78 ዓመት ግን ሰውዮ በጣም ታደንቁት። ልክ ኢየሱስ ቃል ከወጣ በኋላ ተነስቶ ቤት ምን አለ? ኢየሱስ ደግሞ ያሰሰ አልጋንም ተሸከማል። እንዴ ደግሞ አልጋው ሲሸከም ሰንበት እንደዚህ አይነት ያልተለመደ እርምጃ እንደላመደ ይህ የሚሆነው በእምነት ነው። ስለዚህ ዛሬ ላችሁ ማንደርስበት ምንም ነገር ምንም ለምን መሰላችሁ? የእግዚአብሔር ኃይል በሪና በእናንተ ውስጥ አለ። ምንም ነገር ለመንቀሳቀስ ኃይል ያስፈልጋል። እኔና እናንተ ደግሞ የተሰጠን ኃይል ዛሬ የእምነት እርምጃ እንደላመደ አዳዲስ ኤክስፒሪየንሶች በሕይወታችን በኑሯችን ላይ አዳዲስ እርምጃዎችን እንራመዳለን። ቀድሞ ያልተራመድነው ነገር እንራመዳለን። በቤታችን፣ በስራችን፣ በቢዝነሳችን፣ በሁሉ አቅጣጫ የእምነት እርምጃ እንራመዳለን። እስቲ የእምነት እርምጃ እንራመዳለን። ሌላ አዲስ ኤክስፒሪየንስ ማሳያችሁ ያው ለትምህርታችን እንዲሆን ጴጥሮስ ትዝ ይላችሁ ኢየሱስ በውሃ ሲራመድ ሁሉም ያሉት በአንድ ነገር ምታት ነው። ለዚህ ነው እንደ ሰው ካሰብ ከምታት ውጭ ምንም ማለት ለእኛ ለእናም በግም ምታት አያስፈልግም አይደል? ምታት ነው ኢየሱስ ነው ምታት ነው ሲቀር ኢየሱስ ነው። ጴጥሮስ ደሰል አንተ ከሆንክ ና በለኝ ጀግና ኢየሱስ ና ነው ቀልድ ያቀል እኛ እንመንጭ አይ ለበቁት ሰዎች ነው አላ ወንድም እኔ በዛ ሰዓት ማረግ የነበረው እየተሽቀዳደው እኔንም ትራይ እኔንም ትራይ ማለት ነበረባችሁ። ግን ቤቶስ ደስ የሚለው አዲስ ኤክስፒሪየንስ ማድረግ ይወዳል አይደል? ና ሲለው እንዴት ነው ኋላ ምናምን አላለም መሄድ ጀመረ። ከዛ በኋላ የጴጥሮስ ምንድነው ማበልና ንፋሱን ማየት በጀመረ ጊዜ ከዛ ማየት ከጀመረ ልክ እንደ ሰው ማሰስ ጀመረ ማለት ነው። ቀድም እንደነገርኳችሁ እንደ ሰው ልማድ ውሃ አያራምድ አይደል? መቼም አሁንም አያራምድ ዋስ። ግን ጴጥሮስን ያሰጠመው ያራመደው ውሃው አይደለም አይደል? ና ሲለው እሺ ብሎ መሄዱ አራመደ። ትንሽ ቆየና ደግሞ ንፋሱና ማበሉን ሲያይ ደግሞ አይደል ወጀቡን ሲያይ ሌላ ኤክስፒሪየንስ ይቀየር ደግሞ ወይም ወደ አይምሮ ድሮ እንዴት ሰው ለምን ጴጥሮስ አሳጥማጅ ነበር ውሃ አቅራቢ ስለሚኖር እንዴት አናን ሰዎች አሁን ዋና አሪፍ ነው ምናምን ኗኝ ምናምን ስላል አይ በልጅነቴ እንደዚህ እንደዚህ ቦታ ላይ ሰው ሲሰጥም አይቻለሁ ከዛ በኋላ ፈራው የሚሉ ሰዎች አሉ። ለምን ኤክስፒሪየንሳቸው ትክክል ስላልሆነ ያዩት ነገር አይደል? እኔ ደግሞ ዋካራችን መራመድ ይቀራል እንጂ ዋኛ በጀርባ ደግሞ እነዚህ የቀለጡ ካለ አይደል ነው ባይ ከላይ ራሱ ገባል። አሁን ጴጥሮስም ብዙ ኤክስፒሪየንስ ስላየ ይመስለኛል ንፋሱን ምናምን ሲያይ መስመጥ ጀመረ። ዛሬ ለዚህ ነው ጥበበኞች ሁኑ የእግዚአብሔር ፍቃድ ምንድነው? ጴጥሮስ እንዲሰጥን ሳ በኋላ ይከታል። ደስ ሲል ኢየሱስ ደግሞ ሞክሮ አይላልኩም ምናምን አላለም
በቃ ለምን ፈራ ብሎ እንደገና ይስመጣል አረ እጁን ይዞ አወጣ እጁን ይዞ አወጣ ማለት እስከ መርከቡ ድረስ ሰላም ጋር ደግጋሚ ማለት አቅፎታል